እንግሊሽ ኤንትራንስ ፕራክቲሲንግ ጥያቄዎች እናያለን። መለማመጃ ጥያቄዎች ያው ኤንትራንስ ከዚህ በፊት የወጡ ጥያቄዎች ናቸው። ስለዚህ በፍጥነት ለመስራት እንሞክራለን። ያው ፕራክቲስ ማድረግ አለባቸው። እንደዚህ አንዳንድ ነገሮችን አሁን ማንበብ ያው እስካሁን የነበባቸው ጥሩ ነው፣ ግን አሁን ፕራክቲስ ጊዜ ነው። ኤቭሪቲንግ ፕራክቲስ እያደረጋችሁ በሚከብዳችሁን ፓርት ሄዳችሁ ሪፈር ነው ማድረግ አለባችሁ። ሙሉ በሙሉ አሁን ትኩረት ወደ ማንበብ ሳይሆን ወደ ስራ ፕራክቲስ ማድረግ ነው ያለባችሁ። ምክንያቱም ብዙ ጥያቄዎች ያው ይመሳሰላሉ፣ ወርዶች ይቀያየራሉ፣ ምናምን ምናምን ነገር ሶ ኢንትራንስ ጥያቄዎቹን ብትሰሩ በጣም ትጠቀማላችሁ። ቢያንስ በቀን አንድ 10 ሽት 5 ሽት እንደዛ ብትሰሩ በአንድ ቀን 5 ሽት የተለያዩ ሳብጀክቶች ነው፣ ወይም አንድ ሳብጀክት አንድ ቀን ብታነቡ ከሆነ የ4 ዓመት የ3 ዓመት ሽት በአንድ ቀን ድብ እናደርጋችሁ ከሰራችሁ፣ ሁለተኛ ቀን እንደዛ በቃ አንድ ሳምንት ውስጥ ብዙ ሁሉንም ከሳብጀክቶቹን ሽት ጨርሳላችሁ ማለት ነው። ሶ እንደዛ ካደረጋችሁ በኋላ እንደገና ወደ ማንበብ ትሄዳላችሁ። ምክንያቱም ሪቪዝ ማድረግ አለባችሁ። ሪቫይዝ ሽት ከሰራችሁ በኋላ ነው እንደገና ወደዛ። ምክንያቱም አሁን ከሰራችሁ በኋላ ስትሄዱ ታውቃላችሁ ምን አይነት ጥያቄዎች እንደነበሩ። ከዛ በኋላ ፎከስ ማድረግ አለባችሁ የትኛው እንደሆነ እንደገና ይነግራችኋል ማለት ነው። ስታነቡ የሆነ ትኩረት ሰታችሁ እንድታነቡ ሽቱን ከሰራችሁ በኋላ ስትሄዱ እንደ አዲስ ነው እንትምቱ። ሶ እንደዛ አድርጉ፣ ጥያቄዎቹን ስሩ በደንብ። ጥያቄ ከሰራችሁ አምሹር የ4 ዓመት የ5 ዓመት ሽት ሰርቶ የገባ ተማሪ ከዛ በኋላ ሄዶ እንደገና ሪቪው አድርጎ ደጋግሞ ሽቱ ፐርፌክት ሆኖ ሰርቶ ፐርፌክት ከሆነ ብዙ ይሰቅላል፣ በደንብ አድርጎ ይሰቅላል፣ ሰቅሎ ይሰራል ማለት ነው። ሶ አንደኛ ጥያቄ አሁን ምንድን ነው? ዘ ሲሪስ ኦፍ ቲቪ ፕሮግራምስ ዛት ሀዝ ጀስት ብላንክ ፊኒሽድ ቬሪ ዩሲፉሊ። እዚህ ጋር አሁን አንደኛ ጥያቄ ሲሪስ ኦፍ ቲቪ ፕሮግራም ተከታታይ የቲቪ ድራማ ፕሮግራም ዘት ሀዝ ጀስት ፊኒሽድ አሁን ያለቀው ወይም ዛሬም ሊሆን ይችላል ተከታታይ ነበር። ሀዝ እዚህ ጋር ሀዝ ብዙ ጊዜ ሀዝ ሀቭ እዚህ ጋር ጥያቄ መስራት ብቻ ሳይሆን ኮንሰፕቱን ነው እኔ የምነግራችሁ። ጥያቄው መስራት ማንም ሊሰራ ይችላል፣ ግን ሀሳቡን ነው። ጥያቄው እንዴት ወጣ፣ ከዚህ በዚህ አይነት ተመሳሳይ ጥያቄ ምን አይነት ጥያቄ ሊወጣ ይችላል፣ እንዴትስ ኮንሰፕቱን መያዝ አለብህ፣ እንዴትስ ሩሉን ፎርሙን ማወቅ አለብህ የባሉ ነገር እኔ እዚህ ማውራ ማለት ነው። ዝም ብሎ ጥያቄ መስሮ ሰርቶ ማለፍ ኢዝ ኖቲንግ። ምክንያቱም ያ ጥያቄው አንሰር ያየ ተማሪ እኔ ግን የዚህን አንሰር አላወቅኩም አላየውም፣ ግን መሆን አለበትን ነው የምሰራ። ሌላ ሰው እንደዚህ ሽት ላይ እንደዚህ ሰራ ምናምን ካልክ ኦኬ ያንተ ነው እንትን፣ ግን የሚሆነውን ነው እዚህ ጋር ሽቱን ስላላየሁት ነው። ሶ ከዚህ ጋር ይሄ ጥያቄው ነው ኦልሞስት፣ እኔ ሀሳቡን ነው ማስረዳክ። ይህን ሀሳብ ይዜ ነው ብዙ ጥያቄዎች መሰራው እንጂ ይህ ጥያቄ ዳይሬክት ስለማይመጣ ግን መስራት አለብህ። እንዴት ነው ሮሉን ፎርሙን ነው የሚነግርህ። እዚህ ጋር ይሄ ጥያቄ እንዴት ነው የሚመጣ የቻለው? ቲቪ ፕሮግራም ነበር። ያ ቲቪ ፕሮግራም ተከታታይ ነው። ተከታታይ ሲሆን ከሆነ ጊዜ ጀምሮ ነው ያ ቲቪ ፕሮግራሙ የነበረው። ስለዚህ ሀዝ ተጠቅመዋል። እዚህ ጋር ሀዝ ሀቭ እና ሀዝ እና ሀቭ የሚጠቀሙ መቼ ነው? ፕሮግራሙ ተከናውኖ ግን አሁንም እየተከናወነ ከሆነ ለምሳሌ ጠዋት የጀመረ የቲቪ ፕሮግራም ቢኖር እያየ ከሆነ አሁን ጠዋት የጀመረ ጠዋት 2 ሰዓት ጀመረ እና አሁን ቀን 10 ሰዓት 11 ሰዓት አካባቢ አመሻሽ አካባቢ ቢያልቅ ይህን ሀሳብ ታውራለህ ማለት ነው። ሀዝን ትጠቅማለህ። ሀዝ ሀቭ ትጠቅማ ግን እዚህ ጋር አንድ ቲቪ ፕሮግራም ስለሆነ ነው ሀዝ አለው። አሁን ዘ ሲሪስ ኦፍ ቲቪ ፕሮግራምስ ዘ ሲሪስ ሲሪስ ተከታታይ የፕሮግራሞቹ በቲቪ ላይ የሚታዩት ያ ድራማ ሊሆን ይችላል። እሱ ዛት ሀዝ አንዱ ነው፣ ከዛ ውስጥ አንዱ ነው። ዛት ስለተጠቀመ ዛት ያ ኮኔክት ማድረግ ነው። ሁለቱም በኩል ያለውን ዛት ያ ቲንግ ስለሆነ ከዚህ በኩል ያለው ቲንግ ነው። ከዛ ቀጥሎ አለው ከዛት ሀዝ አለ። ሀዝ ጀስት ጀስት አሁን ማለት ነው። ጠዋት ጀመረ፣ አሁን ምን ሆነ? አለቀ። ጀስት ሀዝ ፊኒሽድ ቬሪ ፊኒሽድ ቬሪ ዩሲፉሊ። ሶ ፊኒሽድ ብላንክ ቬሪ ዩሲፉሊ ይላል። ከዛ ፊኒሽድ ቀጥሎ መግባት ያለበት ምንድን ነው? አሁን እዚህ ጋ ሀዝ ፕላስ ቪዝል ነው። እዚህ ጋ ፓስት ፓርቲስፕል ነው የሚወስደው። ፓስት ፓርቲስፕል ይወስዳል ሀዝ እና ሀቭ። ከዛ ቀጥሎ የሚወጣ ኢዲ ነው። ሁሉም ያው ፓስት ፓርቲስፕል ሁሉም ኢዲ አይደለም። ለምሳሌ ደን ጋን ብንል ሀዝ ደን ሀዝ ጋን ምናምን ባሉ ነገሮች ሊኖሩ ይችላሉ። ሶ እዚህ ጋር ግን ፊኒሽ ፓስት ፓርቲስፕል ፎርሙላ ኢዲ ስለሚወስድ ፊኒሽድ ተብሏል። ብላንክ ቬሪ ዩሲፉሊ በሚያምር መልክ ማለት ነው። ከዛ ሀዝ ነው። ሀዝ ስለሆነ ምንድን ነው የምትጠቀመው? እዚህ ጋር ሀዝ ደግሞ ሲንጉላር ነው የሚያሳየው።
ያ ፕሮግራሙ አንድ ፕሮግራም ሆኖ ከዛት በኋላ ያሳየ ነው ዛት ሃዝ አንድ ነው ምርጦ ያወራሉ ፊኒሽድ ዋት ኢዝ ኦር አር ነው ዚክ ሌላ ነገር ምንም አጠቀም ፕሮግራሙ ፓስት አይደለም የሆነ ሰዓት ጀመረ እስካሁን እየተከናወነ ነው ግን የአላፊ አይደለም በሆነ ሰዓት ኢንተርቫል ላይ እስካሁን ያለው ፕሮ አሁን ጀስት አሁን ነው ያነቆያ ነው ስለዚህ ያለፈው አላፊ አይደለም ሶ እሱ ያወራ ያለ ነው ያለቀው አላለፈም ገና ስለዚህ ሃዝን ተጠቅመዋል ከዛ ፊኒሽድ ካት በኋላ ዌር ና ወዝንትን ከዚህ ውስጥ ታውጣለህ ዌር ና ፊኒሽድ ዌር ና ወዝንትን ታውጣለህ ዌርንትን ወዝንትን ታውጣለህ አር ጀስት ፊኒሽድ ዌር ቬሪ ዩስፉል ኦር አር ቬሪ ዩስፉል ዛት ሃዝ ፊኒሽድ ጀስት ፊኒሽድ አር ቬሪ ዩስፉል ነው መሆን አለበት እዚህ ጋር ምንድነው ዛት ሃዝ ዛት ሃዝ ዛት ሃዝ ጀስት ፊኒሽድ ያ ፕሮግራም አሁን ያለቀው ምን አይነት ነበር በጣም የሚጠቅም ነው አር ነው የሚሆነው አንደኛ አር የሆነበት እዚህ ጋር ዘ ሲሪየስ ኦፍ ዲ ፕሮግራምስ የሚል ነገር ከፊት አለ ብዙውን እያሳየ ነው እዚህ ጋር ግን ኢዝ ቢኖር ሞር ወደ ኢዝ ኢዝ ነው የሚያመራው የጥያቄ ምክንያቱም ከኢፍ ክሎዝ ወይ ኮንጃክሽን ዛት ኮንጃክሽን ነው ኮንጃክሽን ታውቃላችሁ አያያዦች ማለት ነው ከዛ በኋላ ያለው ሃዝ ነው ሃዝ ደግሞ ከዚህ ውስጥ ምርጦ አንዱ ነው የኔ እየተናገር ያለው አንዱ ፕሮግራም ነው ስለዚህ ሃዝ ጀስት ፊኒሽድ ኢዝ ቬሪ ዩስፉል ኢዝ ለለ አር ነው የምንመርጠው ማለት ነው ኢዝ ቢኖር ግን ኢዝ ነው ሞር የሚሆነው ምክንያቱም ከዚህ በኋላ ያለው ነው ብዙ ጊዜ ማየት አለባችሁ ከዛ ከኮንጃክሽን በፊት የነበረው በዛ ነገር ብቻ ነው የሚጠቅመው ከፊት ያለው ነገር ግን ሞር ፎከስ የምናደርገው ከኮንጃክሽን በኋላ ያለውን ነገር ነው ፕሉራል ነው ሲንጉላር ነው የሚለውን ለመምረጥ እዚህ ጋር ሃዝ ፕላስ ቪስሪ ነው ቪስሪ ማለት ፓርስ ፓርስፒል ነው ሶ ያን ማወቅ አለባችሁ ሃቭም እንደዛ ነው ሃቭ እና ሃዝ ብዙ ጥያቄዎች ይወጣሉ እነሱን እናንተ በጣም ሁለቱንም በደንብ ትኩረት ሰጣችሁ እንትን ማለት አለባችሁ ማንበብ አለባ ሃዝ ሃቭ እንግሊዝኛ ላይ አክቱ ላይ ይመጣል መስት ነው እሱ ሶ ሁለተኛ ጥያቄ እንዲህ በቃ ሁለተኛ ላይ ስንሄድ any means of detecting gold in traveler's luggage recently blank recently በኋላ ነው blank አለው recently blank been brought into use በቃ ይሄ ሁለተኛ ጥያቄ ነው ምንድነው የሚለው any means any man any means of detecting gold in traveler's are this is detector ወይም የእንትን ሰው ሲያልፍ እንትን ላይታችሁ ከሆነ ፕሌን ወይም አካንድ ሀገር ወደ ሌላ ሀገር ስትሄዱ እንትን ያደርጋል ዲቴክተር ወይም መፈተሻ ማለት መፈተሻ መሳሪያ አለ ያ መፈተሻ አዲስ የተገዛው መፈተሻ መሳሪያ የትራቪለሩን ትራቪለር ተጓዡን ዲቴክት ስታደርግ ወይም ያን ተጓዡን ስንመረምር ወይም ስንፈትሸው በዛ እሱን ተጠቅመን ስንፈትሽ ጊዜ ምን ተገኘ ወርቅ ተገኘ እያለ ነው ወርቅ ዲቴክት አድርጓል ያ መሳሪያው ዲቴክተሩ ማለት ነው ትራቨለርስ ላገጅ ያ የተጓዡ ላገጅ ማለት ቦርሳ ነው ሻንጣ ማለት ነው የሰፋሪ ሻንጣ እሱን በሚያበስ ሰዓት በዛ በዲቴክተሩ ጎልድ እንዳለ አሳይቷል ሪሰንትሊ ቢን ብራውት ኢንቱ ዩስ ሶ እዚህ ጋር አሁን እናንተ ዋናው ነገር ምንድነው እዚህ ጋር ማወቅ አለባችሁ ነገር ምንድነው detecting gold in traveler's luggage traveler's ማለት s apostrophe ነው እንጂ ፕሉራል አይደለም አንድ የራሱን ነው የሚያሳየው ownerity የሚባለው ነገር ማለት ነው ተምራችኋል ይሄን s እና s plus s apostrophe s እና s apostrophe s apostrophe የሚያሳየው ምንድነው ይሄ ላጌጁ የሆነ ሰው ባለቤትነቱ ነው የሆነ ሰው እንትን እንዳለ ያ ትራቨለሩ የሱ መሆኑ ነው ሚያሳዩ የትራቨለሩ መሆኑን ሶ እዚህ ሲንጉላር ነው ማለት ነው ትራቨለርስ ላጌጅ አንድ ትራቨለር ነው እዚህ ጋር ሁለት ምናምን አይደለም ስለዚህ ላጌጅ ብላንክ ይሄና ሪሰንትሪ ቀጥሎ ቢንና ብራውት አለ እዚህ ጋር ቢንና ብራውት የሚገቡት ሁለቱንም ማለት ነው ሃዝና ሃቭን ተከትሎ ነው የሚመጡት ሃዝና ሃቭን ያማ ምን ተብሎ ይጠራል
ፓስት ፐርፌክተንስ ተብሎ ይጠራል ወይም በፕሬዘንት ፐርፌክተንስ ይባላል። ሶ ፕሬዘንት ፐርፌክተንስ ሲሆን ወይም ፓስት ሲሆን ሀድ ይሆናል። ሀዚም ሀቪም ሀድ ወደ ሀድነት ይቀይራል። ግን እዚህ ጋር አሁን ፕሬዘንት ፐርፌክተንስ ነው የሚያሳየው። ፕሬዘንት ፐርፌክተንስ ላይ ሀዝ ፕላስ ቪዚ እንላለን። ሀዝቢን ኦር ሀዝቢን ሀዝቢን ፕላስ ቪዚ ሀዝ ፕላስ ቢን ፕላስ ቪዚ ነው የሚወስደው ብዙ ጊዜ ማለት ነው። ሀዝ ሀዝ ካል በኋላ ወይም ሀብ ካል በኋላ ቢን ፕላስ ቪዚ ነው። ሀዝቢን ፕላስ ቪዚ እሱን ማወቅ አለባችሁ። ሶ እዚህ ጋር ሀዝና ሀብ ከሁለት አንዱ የሚሆነው ምክንያቱም ከዚህ በኩል አለው ቢን ፕላስ ብራውት ነው። ሶ ከዚህ በፊት መግባት አለበት። ይሄ ሀዝቢንና ሀዝን ሀዝቢንና ሀብቢንን የምንጠቀመው ደግሞ ለምን መሰላችሁ? የሆነ ጊዜ የተከናወነ ነገር አለ። እስካሁንም የተከናወነ ሲሆን ነው። ፊክስ ታይም የለው ግን በሆነ ሰዓት ኢንተርቫል ውስጥ ለምሳሌ ዛሬ ሳምንት ሊሆን ይችላል ወይም ትላንትና ሊሆን ይችላል የጀመረ ነገር አለ ወይም የተከሰተ ክስተት አለ። ያ ክስተት እስካሁንም እየቀጠለ ከሆነ እስካሁንም እስከዛሬ እስከዚች ሰዓት ድረስ ያክስ የሄደ ከሆነ ሀዝቢን እንጠቀማለን። ከብቶ ካላ ወይም ሀብቢን እንጠቀማለን። ሀብቢን ኦር ሀዝቢን ብራውት እንላለን። ለምሳሌ እንደዚህ ብል አይ ሀብ ቢን ሊቭድ ኢን ኢትዮጵያ ፎር ስሪ ይርስ ብል አሁንም እየኖርኩኝ ነው። እናም ደግሞ እዚህ ጋር ፎር ስሪ ይርስ ስላልኩኝ ጊዜው አሁን አንድ የተወሰነ ጊዜ ላይ የሚኖርኩት እየኖርኩ ያለሁት ወይም የኖርኩት ኢትዮጵያ ውስጥ ሶስት ዓመትን ነው እዚህ ጋር የገለጹትኝ። ሶስት ዓመት ውስጥ ያለውን ደግሞ አናኖረን ወይም የኖርኩበት ጊዜ ሶስት ዓመት ስለሆነ የሆነ የተገደበ አንድ ቀን ወይም የሆነ ቀን ሳይሆን የሆነ ኢንተርቫል አለው መሀል ላይ የሆነ ጋፕ ማለት ነው። ሶ እዛ ጊዜ ሀዝቢንን ወይም ሀቢን እንጠቀማለን። ለዚህ ደግሞ ሀዝ ፕላስ ቪስሪም እንደዛው ነው። ሀብ ፕላስ ቪስሪም እንደዛው ነው። ግን ቢን ሲከሰት ሲጨመር እንትኑ ያው ተመሳይም ሆኖ ግን ያ የቢ ፎርም ነው። አይ ዊል ቢ ምናምን ባለው ለም የቢ ቪቱ ቢን ይሆናል። ገብቶ ካላ ሶ እሱ እንደማሳየት ነው። ቢ ማለት እዚህ ሆንኩኝ ወይም ኖርኩኝ ምናምን ያን ለመግለጽ ነው። ስለዚህ እዚህ ጋር ሲንጉላር ስለሆነ ትራቭለርስ ባለው ኤስ አፖስትሮፍ ነው። ሶ ኤስ አፖስትሮፍ ደግሞ ኦነሪዝ ነው የሚያሳየው አይደል? አፖስትሮፍ ኤስ ለምሳሌ እሺ፣ እዚህ ጋር አፖስትሮፍ ኤስ ቢሆን ሶ ይሄ ሲንጉላር ማለት ነው። ሀዝቢን ነው የሚሆነው። እዚህ ጋር ሀዝቢን ሀቢንን ሀዝ ፕላስ ቪስሪ እና ሀብ ፕላስ ቪስሪ በደንብ ያወቀ ተማሪ ብዙ ጥያቄዎችን ይመልሳል። ስለዚህ ሄዳችሁ ሪፈር ማድረግ አለባችሁ። እኔ ካልኩት ውጪ ሞር ለማወቅ ከፈለጋችሁ ሀዝና ሀብ ፕላስ ቪስሪ ነው። አንዳንድ ጊዜ ደግሞ ቢን ይገባል። ሀዝ ፕላስ ቢን ኦር ሀብ ፕላስ ቢን ይልና ፕላስ ቪስሪ ይሆናል። እሱን በደንብ ማወቅ አለባችሁ። ፊዚክስ ቢላንግ ሳብጀክት ዛት ሀዝ ግሮን ኢኖርመስ ኢምፖርታንት ዱሪንግ ዚስ ሴንቸሪ። እዚህ ጋር ለምሳሌ ፊዚክስን ነው። ፊዚክስ እዚህ ጋር ፊዚክሶች አይደለም፣ አንድ ፊዚክስ ማለት አንድ ነው። ስለዚህ ከዛ ቀጥሎ ያለው ሳብጀክቱ ፊዚክስ ነው፣ ሲንጉላር ነው። ቀጥሎ ያለው ቨርቡ ሲንጉላር መሆን አለበት። ፊዚክስ ብላንክ እያለ ነው። ከዛ በኋላ ያለውን ነገር እኛን አያገባንም። እዚህ ጋር ከፊት ያታለ ሲንጉላር መሆን ካወቅ ቀጥሎ የሚመጣው ቨርብ ሲንጉላር ነው የሚሆነው። ስለዚህ ምርጫ መጠን ሲንጉላር መፈለግ ነው እኛ። ሶ እዚህ ጋር ከዚህ በኩል ሀዝ ግራውን ኤኖርመስ ምናምን ስለምን ይሄ ዚህ ሴንቸሪ የሚለው እንደማሳየት ነው። ሀዝ ግራውን ያ ነው። ያ ማለት ሴንቸሪው ይሄኛው ሴንቸሪ ነው። ይሄኛው ሴንቸሪ ደግሞ አንድ ቀን ሁለት ቀን አይደለም፣ 19ኛ 20ኛ ሴንቸሪ አልቆ 21ኛ ሴንቸሪ ሲገባ መጀመሪያ ቀን ጀምሮ እስከ ዛሬ ያለችው ቀን ነው እዚህ ሴንቸሪ የሚያሳየው። ስለዚህ ኢንተርቫል አለው ማለት ነው። ይህን ኢንተርቫል ደግሞ ይህን ጋፕ እንግሊዝኛ ላይ ስትገልጽ ሀዝና ሀቭን ተጠቅመ ነው የምትገልጸው። ደግሞ ያው ሀዝ ተጠቀምበት እዚህ ሲንጉላር አንድ ሴንቸሪ ብቻ ስለሆነ ነው። ሶ ይህኛውን እንደዚህ ካወቃችሁ በጣም አሪፍ ነው ብዬ አስባለሁ። ሀዝ ግራውን የሚለው ይህን ለመግለጽ ስለሆነ እዚህ ጋር ፊዚክስ ፕላስ ኢዝ ኦር አር ነው የሚሆነው፣ ከሁለት አንዱ ነው። ስለዚህ ፊዚክሱ ደግሞ ስንግሏ ስለሆነ ኢዝን እንወስዳለን ማለት ነው። ወዝ ለምን አልሆነን ካላችሁ እዚህ ጋር ሀዝ ነው እያለ ያለው። ሀዝ ማለት ቅድም እንዳልኳችሁ ፓስ አይደለም፣
ይሄኛው ሴንቸሪ ነው ግን እስካሁንም ያለንበት ነው። ከሴንቸሪው ከመቆጠር ከጀመረበት የአንደኛ ሴንቸሪ እስከ ዛሬዋ ዛሬም 21ኛ ሴንቸሪ ስለሆነ አላለፈም። ስላላለፈ ኢዚ ሆነ ማለት ነው። ከዚህ በኩል ያለው የሚያሳየው እዚህ ጋር ቨርቡ ፓስ ነው ወይስ ሲምፕል ነው ፊቸር ነው የሚለውን በዚህ በኩል ካለ ነው የምትለዩት። እዚህ ጋር ለመጠቀም እዚህ ጋር ከፊት ካለው ቦታ ብላንክ ለመጠቀም ከኋላ ያለውን ቨርቡ ማወቅ አለባችሁ። ከኮንጃክሽን በኋላ ያለው ማለት ነው። ምክንያቱም የሚያያዙ ነገሮች ናቸው። ይሄ ኮንዲሽናል ካልሆነ በስተቀር ኮንዲሽናል ቴንስ ሲሆን ነው ኮንዲሽኑን የሚጠቀሙት እንጂ ከዛ ውጭ ያለው ከዚህ በኩል የሚታወራ ሐሳብ ከዛኛው በኩል የሚታወራ ሐሳብ ጋር ከኮንጃክሽን በኋላ ያለው ጊዜው አንድ ተመሳሳይ ጊዜ ነው የሚሆነው። ወይ ሐላፊ ነው ወይ አሁን ነው ወይ መጪ ጊዜ ነው የሚሆነው። እንደተወራ ነው መጠቀም አለባችሁ። እንዳልኳችሁ ኮንዲሽን ዳይ ሲሆን ኮንዲሽኑን አፕላይ ታደርጋላችሁ። ያ ማለት ኮንዲሽን 1 ኮንዲሽን 2 እና ኮንዲሽን 3 ከዛ 0 ኮንዲሽን አለ ኢፍ ክሎዝ ተጠቅመን እንትን ምን ነው ሶ እሱን ማወቅ አለባችሁ። እሱ ወሳኝ ነው። ያ ይመጣል። ኮንዲሽኑን በደንብ ያወቀ ተማሪ ሃዝ ሃፍ በደንብ ያወቀ ተማሪ እንግሊዝኛ ላይ 30 ጥያቄ በላይ ይሰራል። እርግጠኛ ሆኜ እነግራችኋለሁ። ብቻ ቨርብ ኮንዲሽኑና ቨርቡን ኮንዲሽናል ቨርብና ቨርቡን ማጠቃለያ ማለት ነው። ቨርብ ማለት ያው ሲምፕል አለ፣ ፕሬዘንት አለ፣ ፓስት አለ፣ ፊቸር አለ። ሶ እነኚህ ሶስቱን ቨርብና ሃዝና ሃቭና ኮንዲሽኑ ሶስቱን ብቻ ሃዝ ሃቭ ቨርብ ኮንዲሽን ሶስቱን ብቻ ያወቀ ተማሪ እንግሊዝኛ ላይ እና አፍቱ ላይ 25 ከ30 ጥያቄ መልሳል። እርግጠኛ ሆኜ እነግራችኋለሁ ማለት ነው። ከዛ ያ ሞዳል ቨርቡንም ያው ካወቅ ወደ 40 ትጠጋለህ ማለት ነው። ወደ 40 ጥያቄ ትመልሳለህ ሞዳል ቨርብ ከጨመርክ ማለት ነው እዚህ ውስጥ። ሶ አሁን ሶስተኛ አር ነው የሚሆነው፣ ኢዝ ነው የሚሆነው። ቀጣይ አራተኛ እንሂድ። ኤ ፓክ ኦፍ ካርድስ ብላንክ ስካተር ኦቨር ዘ ቴብል። ኤ ፓክ ኦፍ ካርድ ካርድስ ምንድን ነው? እዚህ ጋር ናውን ነው። ናውን ፑላር ነው። ናውን ነው ፖያ ሲም ነው ሲደመር ፑላር ስለሆነ የሚወስደው ቨርቡ ፑላር ነው የሚሆነው ማለት ነው። ፑላር ቨርብ ነው። ፓስት ነው ወይስ ፕሬዘንት ነው የሚለውን እዚህ ጋር ማይ ኦቨር ዘ ቴብል ተበትኗል ነው እያ እንደዚህ አይነት ጥያቄዎች ናቸው የሚሸወቱ። ግን ኤፓኮ የሆነ እሽግ ሆነ ካርድ እንዳለ ካርድ የታሸገ አለ ከእሽጉ ጋር የታሸገበት ወጥቶ ተበትኖ ነው ያለው። ተበታትኖ እስካተር ማለት ተበታትኖ ነው በጠረጴዛው ላይ ኦቨር ዘ ቴብል። ስለዚህ በዛ ሰዓት ነው ይሄ እያወራ ያለው ተበትኗል እያለ ነው እያየ ነው ማለት ነው ልጁ ያን። ስለዚህ በፕሬዘንት መሆኑ የሚያሳየው ፓስት አይደለም። እዚህ ጋር ደግሞ ሃቭ ቢን እንዳንል እዚህ ጋር ጋፕ የለውም። ለምሳሌ ኦቨር ዘ ቴብል ነው ያለው ፎር ሰም ሃወርስ ኦር ፎር ኦር ሰም ዴይስ ቢፎር ሳምቲንግ እንደዛ ካለ የሆነ ጋፕ አለበት የሆነ ቁጥር ወይም የሆነ ጊዜያትን እንትን ማከል አድርጎ የሚገልጽ ቢኖር ቢሆን ኖሮ የሀሳብ ሀዝብን እንጠቅም ነበር። ምንም እዚህ ጋር ስለ ጊዜ የሚያወራ ነገርም ለሁለት ደቂቃ ተበትኖ ነበር፣ ለሶስት ደቂቃ ወይም ለአንድ ቀን ሙሉ ሳይንደሳ ተበትኖ ነበር ብል ወይም ከሁለት ሰዓት ጀምሮ እስከ ማታ ተበትኖ ነው የነበረው ብል ሀቢን እንጠቀም። ግን እዚህ ጋር እንደዛ ምን ነገር ስለሌለ ጀስት ምን መርጦ ወደ ቴንስ ነው ማለት ነው የምንሄደው፣ ፕሬዘንት ኦር ሲምፕል ኦር ፊቸር የሚለውን። ስለዚህ ካርድስ ፑላር ነው የሚወስደው፣ ይዝ እናወጣ፣ ሀቢን የምናወጣ አይሆንም። አድና ዌር ነው እዚህ ጋር የምናየው። ስለዚህ አሁን ጊዜው ያለፈ ጊዜ መሆኑ የሚያሳይ ነገር አይደለም፣ አር ነው። ስካተርድ የሚሆነው እያለው ለምንድነው እንትኑ ለመግለጽ ነው ፓሲቭ መሆኑን። ፓሲቭ ማለት ያው ወደ ፓሲቭ ስትቀይር ፊስሪ ላይ ይሆናል፣ ይዝ አር ምናምን። ስለዚህ ፓሲቭ መሆኑን ለመግለጽ ነው አር ነው የሚሆነው። አንሰር አር ስካተርድ ኦቨር ዘ ቴብል። ስለዚህ አምስተኛ ጥያቄ ዘ ፊ ወርድስ ሂ ስፖክ ብላንክ ዌል ቹዝን። እዚህ ጋር ትንሽ ወርድ ያው ካወራችሁ ውስጥ ብላንክ ዌል ቹዝን ምን አላደረገም እዚህ ጋር እያለ ነው። ካወራቸው ነገሮች ወይም ቃላቶች ውስጥ እሱ ካወራቸው ቃላቶች ውስጥ ጥቂት ቃላቶችን ምን አላደረገም እያለ ነው። ሲያወራ ጥሩ አልመረጠም ለማለት ነው እዚህ ጋር። ስለዚህ ሂ ስፖክ ብላንክ ዌል ቹዝን አልመረጠም ለማለት ነው እዚህ ጋር። ኢዝ ኖ አይዝንት ወይምስ ምናምን
ወዝንት የምለውን ለመጀመሪያ እዚህ ጋር ያለውን ማወቅ ነው። ዘ ፊው ወርድስ ነው፣ ጥቂት ወርዶች እሱ ካወራቸው ውስጥ ሂ ነው። ሂ ሳብጀክት ነው፣ ስፖክ ቨርብ ነው። ስለዚህ እሱን ቀጥሎ መምጣት አለበት። ምንድን ነው? ሂ ስፖክ ብላንክ ዌል ቹዝን። ኦኬ ዘ ፊው ወርድስ ዛት ሂ ስፖክ። ስፖክ ነው እዚህ ጋር ያለው። ስለዚህ ስፖክ ስለሆነ ከዚህ በኩል ደግሞ ቹዝን ነው። ቹዝ አይደለም፣ ቹዝን ያለው ወደ ፓሲቭ ፎርም ለመቀየር ነው። ስለዚህ ኢፍ ዩ ወርድስ ሂ ስፖክ ኢዝን ወዝ ነው ዌር ነው ዌዝንት ነው የምለው እዚህ ጋር ማወቅ አለብን ማለት ነው። ሂ ስፖክ ይህ ስፖክ ያለው ያው ቪስሪ ላይ ነው የቀየረው። እዚህ ጋር ፓስ መሆኑን የሚያሳይልን ምንም ነገር የለም፣ ግን ይሄ ፓሲቭ ፎርም ላይ ነው የተቀየረው። ቹዘን ቹዘን የምለው ፓሲቭ ላይ ስለ ቪስሪ ነው፣ ቹዘን ነው። ሂ ስፖክም እንትን ነው የሚያሳየው፣ ቪስሪ ፎርም ነው ይሄ። ስፖክ ስፖክ ፓስት ነው፣ ስፖክን ብል ነው ቪስሪ የሚሆነው። ስለዚህ እዚህ ፓስ መሆኑን እያወቅ ነው ማለት ነው። ስለዚህ ዌሪንት አለ እዚህ ጋር የለም። ስለዚህ ወዝንት ነው፣ ወዝንት ዌርስ ቹዝን ፊ ወርድስ። እዚህ ጋር ያው የሚያሳየው ኖት መሆኑን ነው፣ በደንብ አለመምረጡ ነው የሚያሳየው። ከኮንሰርቱ ምና እሱ ካወራቸው ጥቂት ወርዶች በደንብ መርጦ አላወራም። ሶ እዚህ ጋር ስፖክ ነው፣ ሂ ስፖክ ሲንጉላር ነው። ስለዚህ እዚህ በኩል ያለው በፓሲቭ ፎርም ያለው ወዝንት ነው፣ ወዝንት ዌር ቹዝን ስፖክ እዚህ ጋር የሚያሳየው ፓስት ነው። ስለዚህ ከዚህ በኩል ያለው ፓስ መሆን አለበት ማለት ነው። ሂ ስፖክ ወዝንት ዌር ቹዝን። እዚህ ጋር ግን ማለት ኮማ መኖር አለበት። ከዚህ በኩል ያለውን ምንድን ነው ማለት ስድስት ሰም ኦፍ ሂዝ አድቫይስ ብላንክ ፋኒ የሰም ጥቂት ሆኖ የሱ ከምክሮቹ ውስጥ ምን አይደለም እያለ ነው። ሰም ኦፍ ሂዝ አድቫይስስ ምንድን ነው እያለ ነው። ይህ ፓስ መሆኑን ምንም የለው ምንም የለም። እዚህ ፓስት ነው፣ ያለፈ ነገር አለም ኃላፊ አይደለም። አሁን በዙ ማወቅ አለብህ። ስለዚህ ኃላፊውን አይሆንም፣ እሱን አትመርጥም። ከዛ በኋላ ደግሞ ሰም ኦፍ ሂዝ አድቫይስ ብላንክ ፋኒ አሪንት ምሮ እዚህ ጋር ኔጌቲቭ ፎርምን አታሳይም። አሪንትም እዚህ ጋር ኔጌቲቭን የሚያሳይ ነገር የለም። ስለዚህ ኔጌቲቭና ፓስቱን ታወጣለህ፣ አትጠቀምም አለው። ስለዚህ አር ነው ማለት ኤ፣ ስድስተኛ ኤ ነው፣ አምስተኛ ዲ ነው። እሺ ሰባተኛ ሌት አስ ጌት ብላንክ ሊቲዩስ። ኦኬ ሌት አስ ጌት፣ ሌት አስ ጌት ማለት እንሂድ ነው። ምን የሆነ ነገር ለማግኘት ሌት አስ ጌት፣ ጌት ማለት ማግኘት ነው። ሌት አስ ማለት እንሂድ፣ እንጀምር ጉዞውን ሌታስ አንድ ላይ ሆነ እንሂድ፣ በቃ እንሂድ እንደማለት ነው። ሌታስ ማለት ከተባለ እንጀምር ማለት ነው። እንሂድ መሄዱን እንጀምር፣ ሌት ከተባለ ጀምር፣ በቃ ፍቃድ ነው ወይም አለው ሌት መጀመር። ጌት ብላንክ ሌታስ፣ ሌታስ ጌት ብላንክ ሊቱስ፣ ሊቱስ። ሶ እዚህ ጋር የምንጠቀመው ከእንትን ነው፣ ይሄ ከግራመር ነው ይሄ ጥያቄ ማለት ነው። ሄዶፍን ሄዶፍ፣ ሄዶፍ ሌታስ ጌት ሄዶፍ ሄድ ኦፍ አይባልም። ሄድ ኦፍ ሄድ ኦፍ ኤ ዲዳ ሄድ ሊያስ ጌድ ሄድ ኦፍ ሊቱስ ሊያስ ጌድ ሄድ ሊቱስ። እዚህ ጋር ሄድ አትልም፣ ምክንያቱም ሊቱስ ባለው ወርድ ሄድም አይወስም። እንትኑ ከእንትኑ ከኮንቴክስቱ ራሱ መረዳት ቻለ። ሄድ ኦፍም ብቻውን አይሄድም፣ ኤ ከፊት መኖር አለበት። ሊያስ ጌድ ሄድ ኦፍ ለምሳሌ ሄድ ምስትል ከፊት በቃ እንጀምር ሄድ መሄዱን እንጀምር። ሶ ሄድ ኦፍ ነው የሚሆነው፣ ቢ ነው አንሰሩ። ስምንተኛ ዜር ዌር ስኖ ኦን ዘ ካር፣ መኪና ውስጥ በረዶ ገብቷል እያ ነው። በረዶ አለ፣ በረዶ በመኪና ውስጥ እንዳለ ነው የሚያሳየው። ስለዚህ ዜር ዌር ብላንክ ስኖ ኦን ዘ ካር፣ ዜር ዌር ብላንክ ስኖ ኦን ዘ ካር። ብላንክ ቱ ፊት ኦፍ ምን ያህል ነው እንትኑ፣ የስኖ እንቱ መጠኑ ምን ያክል ነው? ወይም ስትለካ በፊት ነው የምትለካ፣ በጫማ ደግማ ነው ምን ያህል ጫማ ነው የሚሰምጠው። ሶ ስምንተኛ ዜር ዌር ብላንክ ስኖ ኦን ዘ ካር ቱ ፊት፣ ዜር ዌር ቱ ፊት ኦፍ፣ ዜር ዌር ቱ ፊት ስኖ ኦን ዘ ካር፣ ዜር ዌር ኤ ቱ ፊት፣ ዜር ዌር ኤ ፉት ቱ ፊት ነው የሚሆነው። ዜር ዌር ቱ ፊት ስኖ ኦን ዘ ካር፣ ቱ ፊት ኦፍ አትልም፣ አጠቀምም እሱን። ዘ ፑል ብላንክ አኔብ ቱ ሉክ አፍተር ዘም ሰልቭስ። ሶ ይህ ግልጽ ነው ለእናንተ ራሱን አይጠብቅም ፑር የሆነ ሰው ነው። ስለዚህ ፑሩ እዚህ ጋር ምንድን ነው
ሲንጉላር ነው ፕሉራል ነው? ይሄ እንትን ነው። ይሄ ሉክ አፍተር ማለት የፕሬዘርቭ ቨርብ ነው፣ ማለመጠበቅ ነው። ፑር ሲሆን ሲንጉላር ነው። ዘ ፑር ነው ያለው እዚህ ጋር። ኤፑር አይደለም። ኤፑር ቢሆን አንድ ነው የሚያንስ፣ አንድም ሰው ኤፑር ቢል። ግን ዘ ፑር ሲል ሲንጉላር አይደለም፣ ፕሉራል ነው። ያ ማለት ዲፋናይት እና ኢንዲፋናት ባለ እንትን አለ። ዜ እና ኤ ዜ ሲሆን ዲፋናት ለሆነ ነገር ነው፣ ለታወቀ ሰው ነው። ኤ ስትል ኢንዲፋናት ለማይታወቅ አማውንት ነው የምንጠቀመው። ያም ደግሞ ሲንጉላር ሆኖ ማለት ነው። ሲንጉላር ሆኖ ግን ሰውን አናውቀውም። አሁን ዘ ፑር ሲል ፑሩ ማን እንደሆነ ይታወቃል፣ የቱ እንደሆነ ይታወቃል። እና ደግሞ ሲንጉላር አይደለም ዘ ስለሆነ ማለት ነው፣ ዲፋናይት ነው። ሶ ኢዝ አይሆንም። ዘ ፑር ኢዝ አይደለም፣ ሲንጉላር አይደለም። ምክንያቱም ዜ ነው ያለው። ዜ ማለት እንደ ፑላር ነው የሚሆነው፣ ዲፋናይት ሆኖ ፑላር። ኤ ሲሆን ኤፑር ቢባል ነው ይዝ የምንጠቀመው። አንድ የታወቀ ያልታወቀ ነው ግን አንድ ነው ያፖሩ። ሶ ዘ ፑር ሲል ዲፋናይት ነው፣ የሚታወቅ ቁጥር ነው ቁጥሩ። ስለዚህ ከአንድ አንድ አይደለም። ግን ሀዝቢን እዚህ ጋር ምንም ለምርጫም አይቀርብም። ወዝም እዚህ ጋር አይገባም፣ ምክንያቱም እዚህ ጋር ወዝ እንዲገባ ከዛ በኩል አኔብልድ አይልም፣ አኔብል ነው ነው። ስለዚህ ያው አር ነው የሚሆነው። አር የሆነበት ምክንያት ዘ ፑር ስለምን ነው። ዜ ዲፋናይት ስለሆነ እንደ ሲንጉላር ስለምንጠቀም፣ ዘ ፑላር ስለምንጠቀም ኤቢል ይዝን ወስድ ነበር። ይህ ለሲንጉላር ስለሚሆን ማለት ነው። ሳብጀክቱ ፑላር አድርጓል ዜ ገብቶ። አስረኛ ቱ ዶዘንስ ኦፍ ካውስ ላይ ብላንክ ሌስ ፒስፉሊ ኢን ዘ ሼድ። ቱ ዶዘንስ ኦፍ ካውስ ሁለት ሙሉ ላሞች በሰላም ተገላግሏሉ በእንትኑ ውስጥ። ሼድ ሼድ ማለት ላሞች የሚያድሩበት ነው፣ ሼድ ይባላል። ስለዚህ ቱ ነው። ቱ ዶዘንስ ማለት ሁለት ደርዘን ወይም ሁለት ሙሉ እንትኑ እንትኑ ላሞች የሚቀመጡበት እንትን አለ፣ መስመር አለ። ሁለት መስመር እንዳለ ላሞቹ በዚህ መስመር ላይ የታሰሩ አምስትም ሊሆን ይችላሉ፣ አስር ላሞችም ሊሆን ይችላል። ግን በዛ በኩልም እንደዛ፣ በዛኛው መስመርም እንደዛ ሊሆን ይችላል፣ አምስትም አስርም ሊሆን ይችላል። ያ ማለት ዶዝን ስለሆነ ከአስራ ሁለት በላይ ነው ላሞቹ የሚያሳየው። አንድ ዶዝ ማለት አስራ ሁለት ነው የሚሆነው። ስለዚህ በዛ ማደሪያ ውስጥ በየእንትኑ የተቀመጡት አንድ መስመርና ስድስት ሰባት ሊሆን፣ በዛ መስመርም እንደዛ ሰባት ሊሆን ይችላል። ከአስራ ሁለት ወይም ዶዝ ሆኑ ላሞች በሰላም ተገላግለዋሉ ያ እዚህ ጋር። ስለዚህ ይህ ምንድነው የሚያሳየው? ፑላር መሆኑ ነው። ምኑ ሳብጀክቱ ለምን ካውስ ለምን ካውስ ላሞች ነው፣ ላም ሳይሆን ላሞች። ከዛ በኋላ የሚመጣው ምንድን ነው የሚለውን ማሰብ ነው። እዚህ ጋር ፑላር ነው ሳብጀክቱ፣ ቨርቡ ፑላር ነው የሚሆነው። ከዛ በኋላ እሱን ማወቅ ነው። ከዛ እንትኑ መጨረሻ ጋር ምን አለ የምንባለው ማየት ነው። በዚህ በኩል ከብላንኩ በኋላ ያለው እዚህ ጋር አይንጂ አለ መኖሩ ማወቅ፣ አይንጂ ስለሆነ እሱን ዌር ወዝ አም ምናምን የመሆኑ ኢዝ መሆኑን ማወቅ። ስለዚህ እዚህ ጋር መጀመሪያ ፑላር ስለሆነ ኢዝ እና ወዝ ካለ ታውጣለ፣ አይሆንም። ከዛ በኋላ የቀራውን ፓርት ታያለ። ስታይ ሀዝቢን እዚህ ጋር ምንም ሀዝቢን የሚጋብዘው ነገር የለም። ሀዝቢን ማለት የሆነ ታይም ነው፣ ቅድም እንዳልኳችሁ ስፔሲፊክ በሆነ ታይም፣ ስፔሲፊክ ባልሆነ ታይም ወይም የሆነ ጋፕ ባለው ጊዜ የተከስተ ክስተት ሲሆን ወይም የተደረገ ነገር ሲሆን ሀዝቢንን ስለምንጠቀም እዚህ ጋር ሀዝቢን አይገባም፣ ኢዝም አይሆንም፣ ወዝም አይሆንም፣ ዌር ነው ማለት ነው። አስራ አንደኛ ዘቱ ዘ ታውን ኳንስል ብላንክ አግኒስ ራይዚንግ ዘ ሬንትስ ኦፍ ኢትስ ሃውስ። የቤት የከተማ ምክር ቤት የቤት ክራይ እንዳይጨምር ወይም እንዲቀንስ ለማድረግ እንትን አድርጓሉ፣ እየታገሉ ነው እያለ ነው የከተማ ምክር ቤት። ሶ እዚህ ጋር ኳንስል ነው። ታውን ኳንስል ማለት ምክር ቤት ነው። ምክር ቤት ማለት ደግሞ ምንድን ነው? ግሩፕ ኦፍ ፒፕል ነው፣ ብዙ ሰዎች ያሉበት ነው። ስለዚህ ፑላር ነው የሚሆነው። ሳብጀክቱ ኳንስል የሚሆነው አሁን ፓርላማ፣ ኳንስል፣ ቲም፣ እንደዚህ ኦርጋናይዜሽኖች ስም፣ ካምፓኒ ስም ምናምን ምናምን ከሆነ ፑላር ነው የሚሆነው። እዚህ ጋር እንዳትሳስቱ፣ ይህም በደንብ ማወቅ አለበት። ይመጣል። አንድ ሁለት ጥያቄ አታጥሙ በዚህ አሁን ማለት ነው። ሳብጀክቱ ምን ከሆነ የኦርጋናይዜሽን ወይም የድርጅት ስም ሊሆን ይችላል።
የግሩፕ ስም ሊሆን ይችላል፣ የተቋም ስም ሊሆን ይችላል። በቃ አንድ ህብረት ፈጥሮ የሚኖሩ እንትኖች አሉ፣ ድርጅቶች። እነሱ ስም ሲመጣ እንደ አንድ ስም አይደለም። ከዛ በኋላ የምታየው ከዛ በኋላ የሚጠቀመው ቨርብ እንደ ብዙ ነው። ምክንያቱም ውስጥ ላይ ብዙ እንትኖች ስላሉ በት ከዛ ይመጣ ቨርብ። የሚጠቀመው ቨርብ ምንድን ነው የሚሆነው? ቨርቡ ፕሉራል ነው ማለት ነው፣ ሲንጉላር አጠቀም። ለምሳሌ ቲም ብትል፣ ቲም ማለት ያው ቡድን ነው፣ አንድ ቡድን ግሩፕ ኦፍ ፒፕል ነው። ስለዚህ ቲም ብለ ሲንጉላር አጠቀም፣ ፕሉራል ነው የሚሆነው። ሶ እሱን ማወቅ አለባችሁ። ታውን ካውንስል ፕላስ ያው የሚገባውን አውቀናል፣ ፕሉራል መሆኑን። እዚህ ሲንጉላሮቹን እናወጣለን። ይዝን ሲን አይሆንም። ከዛ በኋላ አግኒስት ራይዚንግ ነው የሚለው፣ ራይዚንግ አይንጂ ነው። ስለዚህ አር ዌር ከሁለት አንድ ነው የሚሆነው። አሬንት ዘታም ካንስል አሬንት አግኒስት። ኦኬ ዘታም ካንስል አር አግኒስት ራይዚንግ ዘ ሬንትስ ኦፍ ኢትስ ሃውስስ። ኦኬ እዚህ ጋር አሁን ኢትስ ሃውስስ ዘታም ካንስል ብላንክ አግኒስት ራይዚንግ ዘ ሬንትስ ኦፍ ኢትስ ሃውስስ። እዚህ ጋር የራሳቸውን ቤት ክራይ እንትን አላደረጉም፣ እንዲቀንስ አላደረጉም። ሰዎቹ አግኒስ አላደረጉም ብያ የራሳቸውን። እዚህ ጋር ኢትስ ሃውስ አግኒስ አላደረጉም። ስለዚህ አሬንት ነው የሚሆነው። ኮንስል ያው ፑላር እንደሚወስድ አውቀናል። ከአርና ከአሬንትን አንድን ወስዳለ ስና አግኒስ አላደረጉም። ይሄ አሬንት አግኒስ ነው የሚሆነው። እዚህ ጋር አርን ብንጠቀም አር አግኒስ ራይዚንግ ዘ ሬንትስ ኦፍ ኢትስ ሃውስስ ዘረንት ሶፍ ኢትስ ሃውስስ አግኒስት አድርገዋሉ። የራሳቸው ቤት ክራይ እንዲቀነስ እያደረገ እያለ ነው። ግን አሬንትም አሁን ለምሳሌ አር ነው አርም ይሆናል። ዘታም ኳንስል አሬንት አግኒስት ዘረንት ኦፍ ኢትስ ሃውስ ዘታም ኳንስል አር አግኒስት ራይዚንግ ዘረንት ሶፍ ኢትስ ሃውስስ። ስለዚህ ኤ ሊሆን ይችላል ሞር፣ ግን ያኛውም ይሆን። ምክንያቱም አግኒስት ማለት መቃወም ነው። ስለዚህ ይሄ ተቃውሞ አሉ። ሬንትስ ኦፍ ኢትስ ሃውስስ የራሳቸውን ቤት። አሁን እዚህ ጋር ይሄ ኢትስ ሃውስ ማለት እነሱ የተከራዩበት ቤት ሊሆን ይችላል፣ ወይም የራሳቸው የእነሱ ቤት የራሳቸው ሰርቶ የሚኖሩበት ግቢ ሊሆን ይችላል። እዛ ቤት ላይ ክራዩ እንዳይቀንስ እንዳደረጉም ሊሆን ይችላል። እዚህ ሀሳቡ ትንሽ ክሊር አይደለም። ስለዚህ ሞር አር ይሆናል ብዬ አስባለሁ። እኔ ወደ አርነት ነው እንትን የሚለው አር እንትን ሳይሆን አርን ይወስዳል። አስራ ሁለተኛ ኤብላንክ ኦፍ ቫይታሚን ሲ ሪዘልት ኢን ዘ ስኪን ኢንፌክሽንስ እንደ ስሎ ሂሊንግ። ኤብላንክ ኦፍ ቫይታሚን ሲ በቃ ኤሾርቴጅ ነዋ። ምንም እዚህ ጋር ስራ አያስፈልግም። የቫይታሚን ሲ እጥረት ነው የሚሆነው። እጥረቱ ደግሞ ሾርቴጅ ነው የሚሆነው። እዚህ ጋር ሾርቴጅ፣ ምክንያቱም እዚህ ጋር እንትን ሳብጀክት ሲሆን ሾርቴጅ ነው። የምግብ እጥረት ስትል የቫይታሚን ሲ እጥረት ስትል የቆዳ ላይ የሆነ ኢንፌክሽን እንዲፈጠር አድርጓል እያለ ነው። ስለዚህ ሾርቴጅ ነው፣ እጥረት ነው የሚሆነው። ፉድን ፉድ ስለሆነ ሾርቴጅ ነው የምትለው። ሾርቴጅ ኦፍ ፕሮዳክት፣ ሾርቴጅ ኦፍ ፉድ ምናምን ነው። ሾርቴጅ ኦፍ ቫይታሚን ሲ ዋት ኢዝ ዘ ዲፍረንስ ኢን ቢትዊን ዘ ብላንክ አማዞን እንደ ዘ ናይል ዋት ኢዝ ዘ ዲፍረንስ ኢን ሌንግዝ ቢትዊን ኢን ሌንግዝ ቢትዊን አማዞን እንደ ዘ ናይል ኢን ብላንክ ነው። ስለዚህ ሌንግዝ ነው የሚሆነው። ሎንጋት ነው ዋይድ ማለት ነው። ኢን ሌንግዝ ነው። አስራ አራተኛ ሃው ሜኒ ኦፍ ብላንክ አር ፕሬዘንት ኢን ዘ ክላስ። ሃው ሜኒ ኦፍ ብላንክ ሜኒ እና ማችን ታውቃላችሁ። ሜኒ ለኳንቴብል ነው፣ ማች ለአንኳንቴብል ነው። ለምሳሌ ብርን በእንግሊዝኛ ስንት ብር አለ ምናምን ለማስፈለግ ብር፣ አሁን ብሩ አንኳንቴብል ስለሆነ ማች ነው የምትለው። ሃው ማች ብር፣ መኒ አትልም። መኒ ማለት ኳንቴብል ነው፣ መቆጠር የሚቻለው ነው። ብር አሁን ለዓለም ላይ ያለውን ብር ሁሉ ትቆጥራለህ፣ ስንት ብር እንዳለ ዓለም ላይ ታውቃለህ። ስለዚህ የማይቆጠሩ ናቸው። ሃው ማች ትላለህ። ስለዚህ ሃው መኒ ኦፍ እዚህ ጋር የሚታወቁ ሰው መቁጠር ይችላለህ፣ ስንት ሰው እንደሆነ፣ ስንት ሴቶች እንዳሉ። ገርልስ ሃው መኒ ኦፍ ስንት፣ እዚህ ጋር ገርልስ ነው፣ ዘ ገርልስ ነው። ሃው መኒ ኦፍ ዘ ገርልስ፣ ሃው መኒ ኦፍ ገርልስ፣ ሃው መኒ ኦፍ ዘ ገርልስ። ስለዚህ እዚህ ጋር አንደኛ መኒ አር ነው፣ ከዛ በኋላ እየመጣ ያለው ከብላንኩ
ገርሉ ሴቶች ሴት ሳይሆን ሴቶች የሚለውን ነው የሚያሳየው። ገርልስ ስትል ገርልስ ማለት ሴቶች ማለት ነው። ገርል ማለት ሴት ነው። ስለዚህ ብላንካ የሚገባው አፖስትሮፌስ የሚያሳየው ኦነሬቲ ነው። ስለዚህ ፑላርን አይደለም የሚያሳየው። ዘ ይገባል። አሁን ምን ኦፍ ኦፍ ቀጥሎ ዘ ይመጣል። ምክንያቱም ምንድነው የገርልስ ፑላር ስለሆነ ስንት ሴቶች በክፍል ውስጥ አሉ ነው እያለ ያለው። ስለዚህ ኤ ነው የሚሆን አንሰር። 15ኛ ዚስ ኢዝንት ብላንክ ቦትል። ዚስ ኢዝንት ቢግ ናፍ ቢግ ናፍ ይህ በቃ እንትን ነው። ይህ ሲንጉላር ስለሆነ ኢዝንት ማለት ሲንጉላር ነው። ሲንጉላር ስለሆነ ኤ ነው የምንጠቀመው። ቢግ እዚህ ጋር ኢዝንት ሲንጉላር ስለሆነ ቢግ ኢናፍ ቦትል እንላለን ማለት ነው። አንሰሩ ኤ ነው 15ኛ። አሁን ዚስ ዚስ ባለው እንትኑ ሌላኛው ያኛው ዚስ አይ ሳይሆን ኢ ኤስ ኢ ብል አሪንት ዘቢግ ነፍ እንል ነበር። ዘቢግ ነፍ ቦትል ግን ይህ ስለሆነ ቢግ ነፍ እናነ ዶንት ሀቭ ብላንክ ቫኬሽን ዶንት ሀቭ። እዚህ ጋር አያችሁ የእኛ ተገላባጭ ነው። ያኛው ዚስ ኢዝንት ነበረ። ይሄ ዶንት ነው። ዶንት ማለት ደግሞ ፑላር ነው። ሀቭን ፑላር ነው። ከዛ በኋላ የሚወጣው ምንድን ነው? ዘይን የያዘው ካለ እሱ ይገባል። ከሌለ ያለ ዘ ይገባል ማለት ነው። ዶንት ሀቭ ሎንግ ኢናፍ። ይሄ እንትን ነው በግራመር ግራማቲካል ፎርም ነው። ሎንግ ራሱ የቻለ አለ ከስንጉላር ጋር ምናምን የሚገናኝ አይደለም። ሎንግ ናፍ ዶንት ሀቭ ሎንግ ናፍ ቫኬሽን ዶንት ሀቭ ሎንግ ናፍ ዶንት ሀቭ ሎንግ ናፍ ዶንት ሀቭ ኢናፍ ሎንግ ኢናፍ ሎንግ የሚባል ነገር አይኖርም። ይሄ ለማሳሳት ነው። ስለዚህ እኛ የምናየው አሁን እዚህ ጋር ኤ ላይ ሎንግ ናፍ ነው፣ ቢ ላይም ሎንግ ናፍ ነው። አሁን ኤ ሎንግ ናፍ እናወጣለን፣ ምክንያቱም እዚህ ጋር ሲንጉላር አይደለም ፑላር ነው። እዚህ ጋር ሎንግ ናፍ ነው፣ ሎንግ ናፍ ነው። ዘ ሎንግ ናፍ መሆን አለበት። ዶንት ሀቭ ዘ ሎንግ ናፍ ቫኬሽን መሆን አለበት። ስለዚህ ከኤ እና ከሲ አንዱ ነው የሚሆነው፣ ምክንያቱም ዘ ከየትኛው ላይ እንዳለ አይታይም እዚህ። 17ኛ ዛት ኢዝ ቱ ብላክ ፎር ስዊሚንግ። ለመዋኘት በጣም ምንድን ነው እያለ ነው። በጣም ጠባብ ነው፣ በጣም ሰፊ ነው ምናምን። ዛት ኢዝ ቱ ቱ በጣም ምንድን ነው እያለ ነው። ሻሎ ሌክ ጠባብ ሀይቅ ነው ወይም ሻሎ ማለት እንትን የሆነ ፊኛ መሳይ ማለት ነው። ፊኛ መሳይ ሆኖ ሰርክሊም አይደለም ሻሎ። ሻሎ የሆነ በቃ ምን ብዬ ልንገራችሁ፣ ሻሎ እንትኑ ዲክሽነሪ አየሁ። ሻሎ ምን አይነት ክብ እንደሆነ ምን አይነት ቅርጽ እንደሆነ። ስለዚህ ቅርጽ ነው እንትኑ ሻሎ። ሻሎ ሌክ ነው የሚሆነው። ዛት ኢዝ ቱ በጣም ምድር ቱ ማለት በጣም ማለት ነው። ቱ ኢናፍ በጣም ይበቃ ምናምን ምናምን ባለ ቲኦ ከመጣ በጣም ማለት ነው። በጣም ምንድን ነው ሻሎ ነው ሀይቁ እያለ ነው። ሌክ ሻሎ አይደለም፣ እዚህ ላይ የሀይቅ ስም አይደለም። ስለዚህ ሲ ነው አንሰር ማለት ነው። 18ኛ ኢት ኢዝንት ጆብ። ኢት ኢዝንት ብላንክ ጆብ ፎር ሚ ቱ ዱ አላውን። ኢት ኢዝንት ኢዚ ጆብ ኢት ኢዝንት ቅድም አሁን ይህን በዚህ መልክም ሶስት ጥያቄ አራት ጥያቄ መጥቷል ማለት ነው። ይህ ምንድን ነው አርቲክል ነው። ይሄ አንና ዜ መቼ መቼ እንጠቀመ የሚባለውን እሱ ማወቅ አለባቸው። አሁን እዚህ ጋር አን ነው የምንጠቀመው፣ ምክንያቱም ምንድን ነው ኢዚ ማለት ቫውል ነው። ቫውል ስለሆነ አን ነው የምንጠቀመው። በአንድ ወርድ ላይ ከፊት ወርዱ በቫውል መጀመር ከሆነ ከዛ ከፊት የሚገባው ምንድን ነው አን ነው ማለት ነው። ስለዚህ አን ኢዚ ናፍ ነው የሚሆነው። ኢት ኢዝንት አን ኢዚ ኢናፍ ጆብ ፎር ሚ ቱ ዱ አላውን። ብቻዬን ለመስራት ይሄ በጣም ቀላል ስራ አይደለም፣ ከባድ ነው ለማለት ነው። ዛት ኢዝ ቱ ብላንክ ፎር ሚ ቱ ኬሪ። ዛት ኢዝ ቱ አሁን ቱ ከመጣ በኋላ ኤአይ አይወስድም። ስለዚህ ሄቪ ሲዩት ኬስ። ዛት ኢዝ ቱ ሄቪ ሲዩት ኬስ ፎር ሚ ቱ ኬሪ። ሄቪ ሲዩት ኬስ። ዛት ኢዝ ቱ ሄቪ ሲዩት ኬስ። ዛት ኢዝ ቱ ሄቪ ሲዩት ኬስ ሄቪ ሲዩት ኬስ ፎር ሚ ቱ ኬሪ። አንሰር ቢ ነው ማለት ነው። ሄቪ ሲዩት ኬስ እዚህ ጋር ኤ የሚባለው ነገር ሲዩት ኬስ የሚባለው ነገር ለምን እንደገባ አይገባኝም። ሲዩት ኬስ የሚባለው ኤ ለምን ሲዩት ማለት ምቾት ነው ኬዝ። ስለዚህ አንሰር ቢ ነው የሚሆነው ማለት ነው። ዛት ኢዝ ቱ ሄቪ ሲዩት ኬስ ፎር ሚ ቱ ኬሪ። 19ኛ ቼክ አድርጉ ግን 19ኛ ትንሽ ያ ኤ ለምን እንደገባ አልገባኝም። ሀያኛ ኢት ዋዝንት አስ ክሊር አስ አስ የሆነ ወርድን መሀል ላይ ካስገበጠ አስ አስ ነው የሚወስደው። ለምሳሌ አስ ወይድ አስ አስክሊር አስ ምናምን ባለው ማለት ነው። አስ እዚህ ገብቶ ከዛ በኋላ የሆነ ወርድ አስቀምጦ ከዛ የሚቀጥለው ሶስተኛ ነው አስ ራሱ ነው የሚገባው። እሱን ማወቅ አለባቸው። አስ ወይድ አስከምሮ ምሳሌ ማለት ነው። ስለዚህ ቀጥሎ ያለው አስ መግባት ስላለበት አስን የያዘ ወርድ እንፈልጋለን። ኢት ዋዝንት አስክሊር አስ የሚለው አስን የያዘ የትኛው ነው? ለምሳሌ
ኤልያስ ኢት ወዝንት አስ ክሊር ዴ አስ ኢስቱዴ ኤልያስ ኦኬ አስክሊር ዴ አስ ክሊር እያደረገ ያሰብ ስለሆነ ገና ክሊርን ቀጥሎ ዴ አስ ነው እየገባ ነው። ምክንያቱም እዚህ ጋር ክሊር እንትን አይደለም አድቨርብ አይደለም። ክሊር አስክሊር ዴ አስ ኢስቱዴ አንሰር ቢ ነው ማለት ነው። ሰብስክራይብ አድርጉና ያው ሰብስክራይብ አድርጉ። 12ኞች በደንብ በርታችሁ አንብቡ። ፈተና እየደረሰ ስለሆነ ይሄ በጣም ይጠቅማችኋል እናንተ ማለት ነው። ባለፈው የለቀቁት ጥያቄዎችም አዳፕቶድ እና እንግሊዝኛ በቃ ይሄ ብቻ ካወቃችሁ አምሹር ግማሽ ጥያቄ ተመልሰናችሁ። ምክንያቱም ሀሳብ ነው፣ እዚህ ሀሳቡ ነው ይዛችሁ ነው መግባት አለባችሁ እንጂ ሸምዳችሁ አለ። እንግሊዝኛ ከሽምደታ ጋር አይደለም፣ ከሀሳብና ከሩል ጋር ሩሉን ፎርሙን ማወቅ ነው፣ እንዴት እንደሚሰራ ምኑ ምኑ ጋር በቃ ህጉ ማወቅ ነው።